ቅዳሜ ከሰዓታችን ቀጥሏል በእንግዳ ሰዓት ላይ ነው ያለነው የዛሬ እንግዳችን ወይዘሮ ኤደን አማረ ናቸው እርሳቸው የሚዲያ አናሊስት ሆነው ያገለገሉ ይገኛሉ በሙያቸው እንግዲህ ከወቅታዊ ጉዳይ አኳያ ስለ ሀገር ስለ ሚዲያ አብረን እንጫወታለን ወይዘሮ ኤደን እንኳን በሰላም ወደ ቅዳሜ ከሰዓት መጣችሁ እንኳን ደህና ተቀበቃችሁ በጣም እናመሰግናለን እስቲ ከወቅታዊ የሚዲያ ጉዳያችን እንነሳ ወቅታዊ ሚዲያ ጉዳይና የዘገባ ስርዓታችን አሁን እርሶ እንደምን ያዩታል ያው ሚዲያ አራተኛው የመንግስት ፒላር ከሚባሉት ውስጥና እጅግ ከፍተኛ ትኩረት ከሚሰጠው የመንግስት አንድ አካል ተደርጎ የሚወሰድ ነው። ይህ ማለት ሚዲያ ያለውን የተቆጣጣሪነት አቅም የገዥነት አቅም የሚያሳይ ነው። በጦርነት ወቅት ደግሞ ሚዲያዎች ወይም የመገናኛ ብዙሃኖች እጅግ በጣም ከፍተኛ ተጽዕኖ አላቸው። በበጎም በክፉም ተጽዕኖ ማለት ነው። ስለዚህ ይሄንን ከኛ ሀገር የጦርነት ሂደት አኳያ ሚዲያው እጅግ በጣም ከፍተኛ የሆነ ኪሳራ አምጥቶብናል። በዛው ልክ ደግሞ ጥሩ የሚባል የንቅናቄ መንፈስ እንዲኖር ከፍተኛ አስተዋጽኦ አድርጓል። ስለዚህ ሚዲያ እጅግ በጣም ከፍተኛ አስተዋጽኦ አለው በሁለቱም ጎን ማለት ነው። ከፕሮፓጋንዳ አንጻር በምን መልክ ነው ልናሸንፍ የምንችለው ሚዲያውን ተጠቅመን? ሚዲያውስ ምን አይነት አደረጃጀት ሊኖር ይገባል ከዚህ አንጻር? ለምሳሌ ወደኛ ሀገር ብንመለስ እኛ ያለንበት ሁኔታ የኢትዮጵያ መንግስት የያዘው ብዙ ነገር እውነታን መሰረት ያደረገ ነው። ህወሓት በህዝቡ ላይ በሀገሪቱ ላይ ያደረሰው ነገር ህዝቡ የመጀመሪያው ዜጋው ጠንቅቆ ያውቃል። ያንን ለዓለም እንዴት እናደርስ ነው? ወይም ኢትዮጵያ በመረጃ ልታገኙ የሚገባትን እድልና አድቫንቴጅ እንበለው እሱ እንዲወሰድበት አድርጓል ለኢትዮጵያ መንግስት። ሶ ፕሮፓጋንዳው ለፕሮፓጋንዳ ካውንተር ሆነ እኔ ሌላ አይዲዮሎጂ ያስፈልጋል ሁሉ ብያምናለሁ። የቋንቋ ባለሙያዎች ሊንክስቶች ሊሆን ይችላሉ የተለያዩ አካላት ቁጭ ብሎ ሊመክሩበት የሚገባ ነገር ሁሉ ይመስለኛል። ምክንያቱም ለፕሮፓጋንዳ ለቃሉ ራሱ ያለው አመለካከት ኔጌቲቭ ነው ወይም ደስ የሚል አመለካከት አይደለም ያለው። ዞ ትክክለኛና ኦነት ያያዘ አካል እኔ ያንን ቃል ሁሉ ባይጠቀምበት ያንን የሚመጥን ኡነታን የሚመጥን ፕሮፓጋንዳን ካውንተር የሚያደርግ ራሱን የቻለ ቋንቋ ሁሉም ያስፈልግ ይመስለኛል። አንዱ ቱል የሚመስለኝ እንግዲህ ዓለም አቀፍ ቋንቋዎችን መጠቀም ከሀገር ቤት ቋንቋዎች በላይ ብዙ ሰዎች ጋር ሊደርስ የሚችል ቋንቋዎችን መጠቀም ነውና ከዚህ አንጻር ምን መሰራት አለበት ብለ ያስባሉ? ምን ስርቀት ተኪዷል? አይ በጣም መሰረታዊ ጥያቄ ነው። በተለይኛ አሁን ላልደንበት ሁኔታ ማለት ነው። አፍሪካን የሚመጥን የሚዲያ ተቋም ባለመኖሩ ከሌላው አካል የሚመጣውን የተሳሳተ መረጃ ዲስኢንፎርምድ የምናደርግበት ምንም መንገድ የለንም። በተጨማሪ ደግሞ ያንን ኡነታ የምናሳይበት ኢትዮጵያ ራሱን የቻለ የሚዲያ አካል አለ ብያላምንም። ነገር ግን ለሌላው ማህበረሰብ ይሄን እንዴት እናሳየው ነው? ኡነታውን ሳይረዱት ቀርቶ አይደለም የተዛባ መረጃ እንትን የሚሉት። እና ቢቢሲ አማርኛ፣ ቢቢሲ ኦሮምኛ፣ ቢቢሲ ትግርኛ ብለው በሀገራችን ላይ ብራንች ኦፊስ ከፍተው እየዘገቡ ነው። ሌሎችም እነ ኤፒም እነ ፍራንስ 24 ወይም ደግሞ እነ ሲኤንኤን ኬንያ ወይም ሌላ ቦታ እዚሁ አፍሪካ ምድር ላይ አድርገው ብራንች ኦፊሳቸውን የኛን ታሪክ እነሱ እየዘገቡልን ነው ያሉት። በራሳቸውም ቋንቋ በእኛም ቋንቋ ማለት ነው። ኢትዮጵያ ግን ለኢትዮጵያውያን የሚሆን በቂ መረጃ የመስጠት አቅም ቢኖረንም ችግራችን ግን ኢትዮጵያ ውስጥ ያለው የማህበረሰብ የመገናኛ ብዙሃን አጠቃቀም እና የመረጃ እጥረት ወይም የመረጃ መዛባት ብቻ አይደለም። ለሌላው ዓለም የምናስተላልፍበት በእንግሊዘኛ፣ በፈረንሳይኛ፣ በአረብኛ የተዋቀረ በተገቢው መንገድ ማስተላለፍ የሚችል በቂ የሬዲዮ ወይም የቴሌቪዥን ወይም የኒውስፔፐር መገናኛ ብዙሃን የለንም። ይሄ ትልቅ ክፍተት ነው። ሰምሃው ለአፍሪካውያን እና ለኢትዮጵያዊ
ለኢትዮጵያ መልካም ምልከታ ያላቾን የሌሎችን ሀገራት ግን በመረጃ አድሬስ ማድረግ አልቻልንም። ለምን ራሱን ችሎ የተዋቀረ በቂ የመገናኛ ብዙሃን ስለሌለን እኔ ያ ክፍተት ይታየኛል። ምንድነው የሚያረጋው አንድ ሚዲያ አናሊስት እንደርሱ ያለ ባለሙያ ሀገር እንደዚህ አይነት ነገር በሚገጥማት ጊዜ ምንድነው የሚሰራው? ጠቀሜታውስ ምንድነው ከሚዲያ አንጻር? አው ሚዲያ አናሊስት ያው የመገናኛ ብዙሃኑን ላይ መሰረት አድርጎ ትንታኔ መስጠት ነው። እኔ በመሰራበት ሙያ የየዕለቱን ኤስኤንኤን፣ ቢቢሲ፣ ኤፒ፣ ኒውስ 24 ናና ዶሉ እና አልጀዚራ የሚዘግቡትን እናይ ነበር። በጣም በሚገርም ሁኔታ አንዳንድ ጊዜ ያው ሙያ ስለሆነ ሙያውን በማክበር ከስሜት ነፃ ሆኖ ለመስራት ጥረት ይደረጋል። ሚዲያዎቹን አናላይዝ አድርጎ በሚገባው መልኩ ተገቢውን ፊድባክ ወይም እርማት በተገቢው ቻነል ማስተላለፍ ግን ከኛ ይጠበቃል። ሶ አንድ የሚዲያ አንድ የሚዲያ ተንታኝ ወይም ሚዲያ አናሊስት ባለሙያ የሚመጡትን መረጃዎች አሰባስቦ ዜናዎቹ በምን መልኩ ለማን መቼ እንዴት እየተላለፉ ነው እንዴት ፍሬም ተደርጓል መልእክቶቹ ሄደው የሚያርፉት ማጋ ነው የሚያመጣውስ ተጽኖ ምንድነው የሚለውን ነገር እንመለከታለን። እኛ እኮ ዋና ምንጮቻችን እኮ ነሲኤንኤን እና ነቢቢሲ ናቸው። ፋክት ቼክ ምናረጋው እኮ የኢትዮጵያ ሚዲያዎች ዘግቦት ፋክት ቼክ ምናረጋው እኮ የነሱን ሚዲያ ሄደን ነው። በዚህ ወቅት ደግሞ ከፍተኛውን የፖለቲካ እንቅስቃሴ እየመረው ያለው ይሄ ሊትሬት ነው ያነባል ያቃል ይፈትሻል የምትለው አካል ነው። ሶ ምን ያህል አይምሮን እንደሚጠመዝዙት ማየት እንችላለን። በዚህ ነው የአፍሪካውያንን ሁሉን ነገራቸውን ማንበርከክ የቻሉበት መንገድ ነው። ትልልቆቹ የአሜሪካ ኮርፖሬት ካምፓኒዎች ምናልባት 90% የሚሆኑት 5-6 ካምፓኒዎች ናቸው ነሲኤንኤንን ነቢቢሲን ገቨርን የሚያደርጉት እነሱ ናቸው ኮንትሮል የሚያደርጉት ሶ ፍሬም የሚያደርጉላቸው እነሱ ናቸው። እውነታውን ትተው ከእውነታ በራቀ ጥቅማቸውን ለማስከበር ምክንያቱም የሚበዛብዙት ሪሶርስ የሚበዛብዙት ጉልበት የሚበዛብዙት እውቀት በአመዛኙ ሶስተኛው ዓለም ላይ ያለው ነው። እነሱ ሶስተኛ ብለው ወይ ባስቀመጡት ማለት ነው ሶስተኛ ምን ማለት ነው ራሱን የቻለ ነው ወደዛ አንገባ። እነዚህ ሁለት ሚዲያውና መንግስት ጽንፍ ላይ እንዲቆም አድርገውታል በራሳቸው መንገድ እንዲከድ ስለሚፈልግ ማለት ነው። ስለዚህ መንግስትና ሚዲያ ሳይናበብ ሁለቱም ትልልቅ ህዝብ የሚያገለግሉ አካል ናቸው። የመንግስት አንድ ትልቅ ፒላር ተደርጎ ይቆጠራል እንደ ህጋውጭ እንደ ህግ አስፈጻሚው ማለት ነው ሚዲያው መገናኛ ብዙሃን። ስለዚህ እነዚህ ነገሮች እንዳይግባቡ ተደርገው የተሳሉበት ሁኔታ አለና ብዙ ልናያቸው ልንፈትሻቸው የሚገቡ ብዙ ትንተና ሰተንባቸው የመገናኛ ብዙሃን ፖሊሶቻችንን የቋንቋ አጠቃቀማችንን የምንፈትሽበት ይዘቶቻችንን የምንፈትሽበት ለማን እንዴት መቼ እናስተላልፍ የምንልበት ቻናል ሚዲያ ባይትሰልፍ ሜሴጅ ይባላል። ዓለም አቀፍ የጥቁር ህዝቦች ለማድረግ እውነት ነው ደሞም ነው ለማድረግ ሳይሆን ሪሊ ይሄ ጦርነት የጥቁር ህዝቦች ጦርነት ነው ከጥቁርም አለፍም ይላል። ምናልባት የዋይት ሱፐርማሲ በጣም ጎልቶ የነሱን ጥቅም የማስጠበቅ ብቻ ዓለም እስኪ መስል ድረስ ዓለም በዛ እንትን ውስጥ ነው ያለችው በዛ ሁኔታ ውስጥ ነው ያለችው። ስለዚህ ይሄንን መዋጋትና ኖ ማለት መቻል በቃ ማለት መቻል አለብን። ይሄም የሆነው ትልቁን ነገር ቀደም እንዳወር እንደተነጋገር ነው ትልቁን ነገር የሚይዝልን ሚዲያው ስለሆነ ሚዲያው ራሱን በዚህ መልኩ ልክ እንደ ወቅቱ ራሱን ማስተካከል መቻል አለበት። ለምሳሌ የኖሞር ንቅናቄን ብንመለከተው ጋዜጠኛ ሄርሚላ አረጋዊ በሷ ተጠንስሶ በብዙ ኢትዮጵያውያን ከዛም አልፎ ጥቁሮች ከዛም አልፎ ሌሎች የአረብ ሚዲያዎች ያስተላለፉትን መልእክት አይተናል። ሌሎችም እንደዛው እነ ቻይናን ሁሉ የተካተቱበት ንቅናቄ ሆኗል። እንዲህ እንደ አይነት ነገሮች በደንብ ሰፍተው ጎልተው መውጣት አለባቸው። በነገራችን ላይ ችግሩ ሲከሰት ብቻ አይደለም ይሄ ነገር መታሰብ ያለበት ቀደም ተብሎ ነገሮችን የዓለም የ
ፖለቲካም ይሁን ኢኮኖሚያዊ አካሄድ ቀኝቱ ታይቶ ያንን የሚመጥን የሚዲያ ተቋም ራሱን ማደራጀት አለበት መደራጀት መቻል አለበት። በዚህም ነገሩን ሰንሰበስበው ወደ አፍሪካና ወደ ኢትዮጵያ ባለው ሁኔታ አፍሪካ የአፍሪካን ህዝብ እሴት ማንነት ኢኮኖሚ ጥቅም ያማከለ ትልቅ የሚዲያ ተቋም ያስፈልጋታል። መልካም የተለያዩ ሐሳቦችን አንስተናል። እንደው በመጨረሻ የ ዜና ተንታኞች ወይም ደግሞ የሚዲያ ተንታኞች ምን መምሰል አለበት የሚለውንና ማስተላለፍ ከሚዲያ አንጻር ማስተላለፍ የሚፈልጉት መልእክት ካለ እሱን ነግረውን በዛ እናጠቃል። እሺ አመሰግናለሁ። ያው የሚዲያ ተንታኔ አሰጣጣችን በተቻለ መልኩ ሙያዊ ቢሆን ይሄ ፕሮፌሽናል ኤቲክስ የምንለውን የተከተለ ቢሆን ወቅቱን የዋጀ ቢሆን መሰረታዊ ነገሮች ላይ ያተኮረ ቢሆን እና ችግር ፈቺ ቢሆን ለምሳሌ ችግር ፈቺ ስለ የምንሰጣቸው ትንታኔዎች የዓለም አቀፍ ሚዲያዎች የሚያቀርቡት ዜና አለ። እንዴት ነው ፍሬም ያደረጉት? በምንድን ነው? ለምሳሌ ህወሓት ሲያረጋው የነበረውን ነገር የኢትዮጵያ መንግስት ስተት እንደሆነ ያደረጉ ሲያሳዩን ነበር። አሁን ደግሞ ህወሓት somehow አካባቢውን ጥሎ ከወጣ በኋላ ደግሞ ህወሓት ለሰላም ያደረገው አድርገው ነው ያቀረቡልን ያለው ማለት ነውና እነዚህ ነገሮችን በደንብ አይቶ ለሚመለከተው አካል እንዲያዩ ማድረግና የሚመለከተው አካል በፍጥነት ተገቢውን መረጃ ከነዚህ አይነት የሚዲያ ባለሙያዎች ወስዶ ወደ ተግባር የመግባት እንቅስቃሴ ቢኖርና ብዙ ነገራችን ችግር ፈቺ ላይ ትኩረት ያደረገ ቢሆን ብዬ አስባለሁ። እንግዲህ ጥያቄ ይመለሾ ከሆነ ይሁን ትክክል። መልካም ወይዘሮ ኤደና ማረ የሚዲያ ተንታኝ ወይም ሚዲያ አናሊስት ከቅዳሜ ከሰዓት ጋር ላረጉት ቆይታ እጅግ በጣም አመሰግናለሁ። እኔም በጣም አመሰግናለሁ። ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።